ሰላም ሰላም ዩቲዩብ ፋሚሊ እንዴት ናችሁ? ፋሚሊ ፈርስት ነኝ። አሁን ጣዋት ነው፣ ቁርስ ልሰራ ነው። እንሰራው ቁርስ ዛሬ በጣም ቀላል ፓንኬክ ነው። ኦኬ ተከታተሉ። ኦኬ ፓንኬክ ለመስራት የሚያስፈልጉ ነገሮች አንድ እንቁላል፣ ኦኬ 150 ሚሊ ወተት፣ አንድ ኩባያ ፍርኖ ዱቄት፣ አንድ የሾርባ ማንኪያ ስኳር፣ ሁለት የሾርባ ማንኪያ ዘይት፣ ኖርማል ቬጅቴብል ኦይል ማለት ነው፣ ኖርማል ዘይት ቃና የሌለው እና ትንሽዬ ጨው፣ አንድ የሻይ ማንኪያ ቤኪንግ ፓውደር እና ግማሽ የሻይ ማንኪያ ቫኒላ ፈሳሹ፣ ግማሽ የሻይ ማንኪያ። ኦኬ አሁን መስራት እንጀምራለን ማለት ነው። እንቁላላችንን በመስበር እንጀምራለን። ኦኬ እና መጥበሻ ኦፍ ኮርስ መጥበሻ ያስፈልገናል ማለት ነው። እንቁላላችንን እንሰብራለን። አንዳንዶቻችሁ እኮ አሁን ፓንኬክ ማያቃለ ትላላችሁ። አዎ ማያቃለ፣ ኪችን ገብቶ ማያቃለ። ለነሱ ነው እኔ የምሰራው ለማያቃ። ኦኬ አንድ እንቁላል ከዛ አንድ የሾርባ ማንኪያ ስኳር፣ ትንሽ ጨመር ማድረግ ትችላላችሁ ከፈለጋችሁ፣ ለልጆች ከሆነ የምትሰሩት እንዲጣፍጥ ከፈለጋችሁ ማለት ነው። እና ሁለት የሾርባ ማንኪያ ዘይት፣ ሁለት የሾርባ ማንኪያ ዘይት ከዛ ትንሽዬ ጨው። ኦ ማይ ጋድ በዛብኝ፣ ከልብስ አለብኝ። ጨው ቀነስኩት። ከዛ ትንሽዬ ጨው ካረግን በኋላ ወተትና ዱቄታችንን እናደርጋለን። እንቀላቅለዋለን መጀመሪያ እንቁላሉን ስኳሩንና ዘይቱን ከዛ ወተት 150 ሚሊ ወተት ለአንድ ኩባያ ፍርኖ ዱቄት ማለት ነው። እንደዚህ እያደረግን ፍርኖ ዱቄታችንን እንመታዋለን ወተቱ ላይ። ከዛ ቤኪንግ ፓውደራችንን ትንሽ ወፈረ፣ ስለዚህ ትንሽ ወተት ጨምሬ አቀጥነዋለሁ ማለት ነው። 150 ሚሊ ወተት ነበር የጨመርኩት። አልበቃኝም፣ አይሚን አልቀጠነም እንደምፈልገው። ትንሽ ቀጠን ማለት አለበት። እዩትስ፣ አሁን ወፍራም ነው አይሚን በጣም ቀጭን አልሆነም። ሶ ትንሽ እጨምርበታለሁኝ ወተት 25 ሚሊ ወተት ብትጨምር ይበቃል። ቶታል 175 ሚሊ ወተት ጨመርን ማለት ነው። ግን 25ቷንም አልጨረስኳትም። ቆይ እንየውና ቅጥነቱ እንደምንፈልገው ከሆነ ልክ እንዲህ እንደ እንጀራ በመጥበሻ ላይ ለመጋገር ማለት ነው። ገባችሁ? ስለዚህ ቶታል 175 ሚሊ ወተት ነው ለአንድ ኩባያ ፍርኖ ዱቄት የተጠቀምኩትኝ። እና ቫኒላችንን እናደርጋለን። መጥበሻውን እስከዛ ላብረው እንዲግል። ግማሽ የሻይ ማንኪያ ቫኒላ፣ ልጆቼ ሳይነሱ ቁርስ ሰርቼ መጨረስ አለብኝ።
ከዛ ነው ምሯሯጣው። አይውት ከጥናቱን እንደዚህ ቀጭን ሲሆን በቃ በቃው ማለት ነው። አሁን መጥበሻችንም ግሏል መጋገር ነው ፓንኬክ። ያው ጭልፋ መጣሁኝ በጭልፋ እየቀዳል መጥበሻው ላይ መጋገር። መጥበሻችንን ግን ነንስቲክም ቢሆን ትንሽ ቂቤ እንቀባዋለን። ኦኬ ትንሽ ቂቤ መጥበሻችንን እንደዚህ ቂቤ ቀባ ቀባ እናረጋዋለን። እንደዚህ መጥበሻችንን ቂቤ ከቀባ ነው በኋላ እንደዚህ በጭልፋ አውጥተን እንደዚህ አድርገን አይት ቆይ አሁን አይን ሲያውጣ አሳያችኋለሁ። እንደዚህ አድርገን እንጋግራለን ፓንኬኩን ፓንኬኩን ኮልታፎን ኩንዴ። ከዛ አይን ሲያወጣ እንገለብጣዋለን ላሳያችሁ። አሁን አይን ሊያወጣ ነው። ያ እንደዚህ ሲሆን እሳቱን ኃይል መስጠት የለብንም። እሺ እንደዚህ አርጋችሁ ግልብጥ ታረጋታላችሁ ማለት ነው። አይ ደሞ ተገልብጦ ከለሩ ልክ በፊት ለፊት አይን ልክ እንደ እንጀራ ማለት ነው። አይን ሲያወጣ ትገለብጡታላችሁ። አሁንም አሳያችኋለሁ ሳወጣው ማለት ነው። እንዳያርባችሁ እንደዚህ ያረ እሳቱን ኃይል እንዳሰጡት እንደዚህ ያረጋችሁ ቶሎ ነው የሚበስለው። ስለዚህ እሳቱ ኃይል አያስፈልገውም። እሳቱ ስስ ለው መሆን አለበት። ከዛ እንደዚህ እየገለባበጣችሁ ጎልደን ብራውን ሲሆን ማውጣት ነው። በቃ እንደዚህ ሲሆን አያችሁ፣ እንደዚህ ሲሆን ማውጣት ነው። ተጠዳላችሁ ድጋሚ እንደዚህ ሲሆን ማውጣት ነው። ልጨርስና ደግሞ ሁሉንም ማሳያችኋለሁ። ይኸው ፓንኬኩን ጋግሬ ጨርሻለሁኝ። አንዱን ብቻ ስጋገር ያሳየኋችሁ ሙሉን ያላሳየኋችሁ ጊዜ ላለመግደል ነው፣ ቪዲዮውን ላለማራዘም ነው። ገባችሁ? እና በቃ እንደዚህ አርጋችሁ ጋግሩ። መጥበሻችሁን ቂቤ መቀባታችሁን እንዳትረሱ። እና ይሄ ሁሉ ፓንኬክ የወጣው በአንድ ኩባያ ዱቄት ነው። እና እንደወደዳችሁ ተስፋ አደርጋለሁ። ስሙ ልጆች ያላችሁ፣ ለልጆቻችሁ ልጆች በጣም የሚወዱት ምግብ ነው። ለልጆቻችሁ ስሩ። እና እኔ የምጠቀመው እኛ ቤት የምንወደው ይሄንን ሲረብ ይሄኛው ለፓንኬክም ለዋፍልም ይሄንን ነው የምንጠቀመው። ይሄን ሳይረብ እዩት። ኦኬ ይሄ በጣም በቃ ዘቤስት ነው፣ በጣም እኛ እንወደዋለን። ሶ ይሄንን አፍስሳችሁ ፓንኬኩ ላይ መብላት ነው። አንዳንድ ሰው ቂቤም የሚያረጋለን፣ እኛ ግን ይሄንን ነው የምንወደው። ይሄን ሳይረብ ገዝታችሁ በዚህ ፓንኬኩን መብላት ትችላላችሁ ማለት ነው። በጣም ተወዱታላችሁ እርግጠኛ ነኝ። በጣም ኢዚ ነው፣ በጣም በቀላል ነገሮች ነው የሚሰራው። ሶ ስሩና ሞክሩት። ቪዲዮን እንደወደዳችሁ ተስፋ አደርጋለሁኝ።
እና ሰርታችሁ ከመከራችሁ በኋላ ንገሩኝ ኮሜንት ላይ በተረፈ እንደተለመደው ላይክ አርጉ ኮሜንት ስጡ ሰብስክራይብ አርጉ ሌላም ሰው እንዲያደርግ እናንተ ኦሬዲ ስላረጋችሁ ነው እዚህ ጋር ያላችሁት ይሄን ቪዲዮ መታየትና ሌሎች ያላረጉ ሰዎችን ሰብስክራይብ እንዲያረጉልኝ ሼር አርጉ ምናምን በተረፈ የሰፖርት ያረጋችሁኝ ስለሆነ በጣም ነው ማመሰግነው በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ ቻው